በቴሌቪዥን መታውኝ በማንኛውም ሚዲያ መታ ጌታ እሄ ሁለት ወር የታምራት ወራቹ ነው ሁሉ ሐምሌና ነሐሴን የታምራት አረጋለሁ ብሎኛል። በዚህ ሁለት ወር የሚያስገርማችሁ ነገር እጃችሁ ይገባል። ያንዳንዶቻችሁ ዛሬ ነው የሚጀምረው። አባካፋ እድሜ ልክ እንደ እብድ የሚያዘምር ነገር ትቀበላል። ክሬዚ የሚያደርግ ነገር ትቀበላል። በጉልበት በእጅ በችሎታ በአቅም የማታገኘውን ነገር በእግዚአብሔር የምታገኝባቸው ወሮች ናት። ይሄ ሁለት ወር የታመራት ወር ነው። ሐምሌና ነሐሴን ከዝናቡ ጋር አብረ የምትቀበለው ነገር አለ። ሃያ ካፋናሳ አስር ወር ለፍተ ያልያዝከውን ነገር የምትይዝበት አስር ወር ታግለ እጅ ያልገባ ነገር እጅ የሚገባበት ደከመኝ ስትል እግዚአብሔር ተዋግቶ የሚያሸንፍን ያንዳንዶቻችሁ ፍርድ የሚፈረድበት ያንዳንዶቻችሁ ፍጻሜ የሚያገኝበት ሁለት ወሮች ሐምሌ ነሐሴ በታምራት ነገሬ እጅ የሚገባበት የምገረምበት የምደነቅበት ከዚህ በኋላ ያለውን ቀሪ ዘመኔን እንደ እብድ የምዘምርበት ነገር በዚህ ሁለት ወር እጄ ይገባል። ቤታችሁን ቁጭ ብላችሁ የምታዩን ተናገሩ። ይሄ ሁለት ወር የታምር ወራችሁ ነው። ሐምሌ የታምር ነው። ነሐሴ የታምር ነው። አንኤክስፔክተብል የሆነ ስልክ የሚደወልበት ካልጠበቃችሁበት ቦታ ወደ እናንተ ቤት የሚንኳኳበት ሞተ ያላችሁትን ነገር በትንሣኤ የምትገናኙበት ሁለቱ ኖሮች ጌታ ብሎኛል የታምር ነው። ሐምሌ የታምራት ወር ነው። ነሐሴ የታምራት ነው። የሆነ ነገር እየተገፋ እየመጣ ነው። ሰዎች እየጎተቱ እያመጡት ነው። አራዴን ያሳካባ ያንተን ነገር እየጎተቱ እያመጡት ነው። ራሳኪና ማኮባ ቻሊ ካባዱቫኒያታ ሄቬኒያ ኑሰኪራ ተዛኪራ ደላ ቦባ ማሊፌኒያ ቱራ ቼኒያ በቃ በዚህ ሁለት ወር በአላፎዲያሳ ረሴካናዩ ማሊከቢራ ቦራ ዜባ እየፈጠነ የሚመጣ ድንቅ አለ። ይሁን አለ። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከጎን ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የሚችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም በአሜሪካ ሀገር ለምትገኙ ቅዱሳን ከታች ኮሜንቱ ላይ በመናስቀምጠው የዜልና የጎፈንድሚ አካውንት ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለመገናኘት ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑ በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ